Yemiskana paleta al kulun amesekna Bizu tedir kulun indiyetsinle Kaletin kakat kota isma yeleni Yazımın kalıfı Andamesek nutul kesetini Nizmalim amlaki Akımra Yemiskana paleta alkonim Amesek Bizu tedir kulun indiyetsinle Kaletin kakat kota isma Yeni zima Sımışı mı alıp? Yemiş balı Mendin o ceyliği o nedir? Esas Allah izin eber kuyum Ben endemir Ben amoyim eberi Devam benim adam için var ya o sizinle bak. Ben zaten müpürsin anne adam. Ben zaten müpürsin indiydi inorat diye. Madan diye o sırt kudretimle tozzi bedise madan mı? Diye papa da edeniyor madan diye. Ben edem o izi bedice var ama ne yiyor ne kadar? Ben de esas kaçın ne kadar zaten bakuri kayıyorsun. Amin diye endiyorsun. Kaza var mı? Ben zaten çoğla yapacağım ne var diye sitede. Ben de sağ olsun kere bu. Abi diye var ya ben kaçıyor. Oro bizi medice bu ala beni kaçın yani suku şita astırın. Kaza oldu akım belir kurs. Antren ben yukarı çiğniye de var onu da hemen bir sus ve söyle. Ayka bak. İnfekşin o yer altına göre o zivamın ektasetti. İnfekşin nasıl sorun bu çağır. Avukasan, bunu bir nasıl edin? Mani yok. Xavier yok. Ay kavale. Sertu. Uzaca. Kavale sana. Suman mafya. Hibora. Hiçi. Suman mafya. Yasane. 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 Wish. Mündün ne oraya yaş? Bunu yok. Kuzu silahı ne yaş atro. Sokol ne de rettin zamanı atıyor. Sakaylı. Ama seçtiloğun iki kutu bilgesi var da. Ben hiç zaten etmezmeni yaşarsa kuzu. Kalın bağlı akbağ çok kurdu fonksiyonel bir ala var ya. Deze onun tukarı samarat da var. Tamim deze onun tukarı. Leyla... Ne sıfadan da bir sıfadan var ya? Bu da sıfır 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 Kalemin net ahorda olsun, röntgen yapmadım. Sonra tengelmen beri bulmasın. Kasak mı beri bulmasın, röntgen olsun. Kalemin net ahorda olsun.
እነሱ ምርመራ ጋር ማለቁ ተፈጸመ። ምንድን ስምሽ ማለት ምንድን ነው? እኔ ወለድኝ ለወንድሜ ነው። ታሪኩን በጣም በአጭሩ ነው የምነግራችሁ። ወንድሜ አሁን የ25 ዓመት ልጅ ነው። የ25 ዓመት ልጅ ሆኖ ሶስት ጊዜ እስር ቤት አሳስረነዋል። በምን ምክንያት? በተለያዩ በሶስት ምክንያቶች። ከኛ አቅም በላይ ነው። ከኛ አቅም በላይ ስላችሁ ከመንግስትም በላይ ብላችሁ ይቀላቸዋል። ትንሹ እስር 6 ወር ነው። በዛ 6 ወር በዛ ሶስት ጊዜ እስር ውስጥ አንድ ጊዜ ላፖስቲክ ስነግረው ነገሩ ተገለበጠ ያለው ሁሌ ፎቶግራፍ ፊት ለፊት አድርጌ አንደብርሃን ነገሩ ተገለበጠ፣ አንደብርሃን ነገሩ ተገለበጠ እያልኩ አውጃለሁ። ከመካከል እንደገና እስር ቤት ሲገባ እህቴ ደወለችና ወህኒ ቤት እንዳለ ትነግርሃለች። ልክ ስትነግርህ ለመልካም ሆነለት አልካት። ልክ እንደዚህ ስትልህ እሺ እንደዚህ ያለ ለመልካም ሆናለኝ ስለ በቃ ጥሩ ነው ተባሏል። አሁን የመጨረሻውን 6 ወር እንከታተለዋለን። ያለው ነገር ሲታይ በባህሪ ራሱ ሶስት በጣም ብዙ ለውጥ አለ። በጣም ለውጥ በለውጥ እሺ ሲወጣ ይታያል ተባለና ሲወጣ ለውጥ እንዳለው ሰማ። አሁን ማንድድ ይባላል። ታሪኩን ባጭሩ ነው የነገርኳቸው። ቤት ተከራየንለት፣ ለሆቴል ተከፈልን ለምግብ ማለት ነው። በዛ መካከል ስራ እንዲሰራ ተደረገ። ልክ ስራ ሲሰራ ምንም አይነት ሱስ በውስጡ የለም። ምንም አይነት ሱስ የለም። ነፃ ነው። ገንዘቡን በትክክል ይዛል። እንደዚህ ከሆነ ይህ ልጅ ወደ ተወለደበት ቤት ይመለስ ተብሎ ወደ ቤት ተመለሰ። ወደ ቤት ሲመለስ ምን ትፈልጋለህ ሲባል እኔ መስራት የምፈልግ የራሴ ባጃጅ እንዲኖረኝ ነው። እሺ ተባለ፣ ባጃጅ ተገዛለን። አሁን በትክክል ገንዘቡን ያስገባል። ሱስ የሚባል በህይወቱ የለም። ስሜሽ ማለት ነው? ፀሐይ ይባላሉ። ምንድን ነው ፀሐይ? አንዴ ደግሞ ይሄ ይዝ ነበር እዚህ መኪና ወይ ቤት ስትፈልግ ስትል ብጫትና ሲ መኪና ነው የሚፈልገው ብዬ ወሰድኩ። ይህም ብጫት በኋላ እዚህ ቀላላጋን ያለው ቤት ነበር። እንዲህ አድርጊ ቀላላጋን መኪና ቢኖረኝ ስል ተፈጸማልከ። በስምንተኛ ቀኑ ነው መኪና ጌታ ሰጠኝ። ተፈጸመ። እኔ ለልጄ እግዚአብሔር ያደረገላትን ነው የምናገረው። ሁለት ጊዜ ጽንስ ተቋርጦባት ነበር። ያለ ሐኪም እንዲቋረጥ ተደርጎ እና እዚህ መጥቼ አጸልዬ ዘይት ቀቢያት የተሽ ልጄ ሄጄ ቀባሁላት። አሁን የ7 ወር እርጉዝ ናት እና እግዚአብሔርን አመስግን ተፈጸመ። መንገድ ተከፍቷል። ስሙ ማለት ስሜ ሙስጠፋ ተባለ። ሙስጠፋ አቤ። ሙስጠፋ ሆነ ነው የምትወደድ? ምንድን ነው ሚስቴ ከሆነልኝ ነገር አንደኛ ትልቁ ነገር እግዚአብሔር በአንተ ትምህርት ማለት ለማምጣት በመጀመሪያ ነው። እዚህ ግን በሚሞሪ ያው አስችኝ ትምህርት አዳምጣለሁ እና የሆነልኝ ነገር ትምህርትን በሚሞሪ ነው ራሴ ማዳምጠው እና ከሁኔ ትልቁ ነገር እግዚአብሔር ምንድነው በትምህርቱ አእምሮዬ ነው የቀየረለኝ። አእምሮዬ ማለት ያለኝን ግንዛቤ ያለኝን መረዳት እና ለእግዚአብሔር ቃል ራሱ ያለኝን ያህል በእግዚአብሔር እኛ ላይ የእግዚአብሔር ቃል ያለውን ኃይል እና እንትን በጣም ተረድቼበታለሁ እና በጣም በትምህርት ተመርኬበታለሁ። ሁለተኛው ደረጃ ደግሞ አንድ ወንድም እንደዚሁ ልጅ ምትሚያደርገው በጣም ልጁ አያሰኛቸው ከማጠሱም ከመታሙም የተነሳ እና ወንድሜ እዚህ መጥቶ ተሰንግዶ ሄደዋል። ልጁ እስከዛ ላይ ሰላም ነው ተውሶ በሰላም እየኖረ ነው ማለት ነው።